የተከበራችሁ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት መሪዎችና ምዕመናን፣ የተከበራችሁ በሀገር ውስጥና በውጭ ሀገር ያላችሁ የወንጌል አማኞች ክርስቲያኖች፣ የተከበራችሁ የሚዲያ አካላት እንደምን አደራችሁ? ዛሬ እዚህ ያለ ነው የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት መጠነኛ መግለጫ፣ በተለይም ደግሞ በኮሮና ቫይረስ ምክንያት ቤተክርስቲያን የገጠማትን ከፍተኛ የሆነ የኢኮኖሚ ጉዳት እና የአገልጋዮችን ችግር፣ ለችግር የተጋለጡ አካላትን መደገፍ የሚቻልበትን አግባብ ለመመካከር እና ሀሳብ ለመስጠት ያህል ነው። ወደዛ ከመሄደ በፊት ግን የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል በይፋ እንደተቋቋመ ስራ እንደጀመረ ይታወቃል። አላማ አለው፣ ራዕይ አለው፣ ተልእኮ አለው። እነዚህን በዝርዝር በሶሻል ሚዲያም ባሉት በተለያዩ ሚዲያዎች ስናስተላልፍ ቆይተናል። ወደፊትም በስፋት የተሰጠ ይሄዳል። ዋናው ነገር ግን የወንጌል አማኞች አብያተ ክርስቲያናት በሀገሪቱ ለረጅም ዘመናት የወንጌል ስራ እንዲሁም በተጓዳኝ የተለያዩ የልማት ስራ በተለይ በጤና፣ በትምህርት፣ በእለት የደራሽ እርዳታ ችግረኞችን በመርዳት በምድሪቱ ላይ ከመቶ ዓመታት በላይ ሲሰሩ ቆይተዋል። ነገር ግን በተለያዩ ዘመናት በሕገ መንግስት የተቀመጡ መብቶች እና ሕግ የፈቀደላቸው የአምልኮ ነፃነቶች ሳይከበርላቸው በብዙ ግፊያ፣ በብዙ ጫና፣ በብዙ ሸክምና ጭቆና ያለፉበት ዘመን እንደሆነ እናስታውሳለን። እንዲህ የሆነ ወደ እኛ ዘመን ደርሷል። ይህንን መብት የማስከበሩም አንዱም ችግር ሆኖ የቆየው እኛ እርስ በርሳችን መመካከር፣ መነጋገር፣ የጋራ ድምፅ ማሰማት፣ የጋራ መመካከሪያ መድረክ ያልፈጠርን ከመሆኑ ጋር ተያይዞ የምንገፋፋ የማንግባባ ከመሆናችን ጋር ተጽዕኖአችን ጎልቶ ሊወጣ ያልቻለበት ሁኔታ እንዳለ ይታወሳል። ይህንን ታሪክ በመቀልበስ አሁን በደረስንበት ደረጃ ያለነው የወንጌል አማኞች አብያተ ክርስቲያናት በዚህ መልኩ አሁን ያለንበትን ሁኔታ መቋቋምና መዝለቅ የማንችል ስለሆነ ይሄ ታሪክ ምዕራፉ ተዘግቶ በአዲስ ምዕራፍ በአገራችን ሕገ መንግስትና ሌሎች አግባብ ባላቸው ሕጎች የተከበሩ የሃይማኖት ነፃነቶች፣ የሃይማኖት የእምነት ነፃነቶች፣ የሃይማኖት እኩልነት በሕግ እንዲከበር እውቅና እንዲኖረው ለማድረግ ብሎም ደግሞ በሀገራችን የምናካሄደው ሰፊው የወንጌል አማኝ ማህበረሰብ ለሀገሪቱ የሚያበረክተው የመንፈሳዊና አካላዊ ፊዚካል ኤንድ ስፒሪቹዋል አገልግሎቶች ጎልተው እንዲወጡ በጎ ተጽዕኖ በሚፈጥር መልኩ እንዲሰሙ ለማድረግ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት፣ የኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት እና የኢትዮጵያ ኢንዲፔንደንት አብያተ ክርስቲያናት ህብረት የሚባሉት በጋራ ሆነው የካቲት 23 2012 ዓ.ም የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል የሚባል የጋራ መመካከሪያ መድረክ ተፈጥሯል። በአሁኑ ጊዜ በሚኒስትሮች ምክር ቤት አዋጅ፣ ህጋዊ እውቅና የሚሰጥ አዋጅ ጸድቆ ለፓርላማ ለህዝብ ተወካዮች ምክር ቤት ቀርቧል። በቅርብ ጊዜ ምክር ቤቱ ህጋዊ እውቅና ሰጥቶት አዋጅ ሆኖ እንደሚወጣ እየተጠባበቅን እንገኛለን። ከዚህ ጋር ተያይዞ በተወሰነ መልኩ ቦርድ ተዋቅሯል። ሰፊ የሆነ የመዋቅር አሰራር፣ ተቋማዊ አደረጃጀት ራሱን ችሎ በጥናት የተመሰረተ ስራ ብዙ ርቀት መሄድ የሚገባን እንደሆነ እናስባለን። ግን ጅምር ስራዎች አሉ። የተለያዩ ግብረ ኃይሎች ተዋቅረው የተለያዩ ስራዎችን በተለይም በመንፈሳዊ ዘርፍ የተለያየ አስተምሮ በሀገራችን የተዛባ አስተምሮና የሞራል ጥያቄዎች ያሉበት በወንጌል አማኞች አካባቢ ስለሚሰማ ስለሚደመጥ እነዛ መስመር የሚገቡበት መጽሐፍ ቅዱሳዊ አስተምሮ የምስፋፋበትን ትክክለኛውን የመጽሐፍ ቅዱሳዊ አስተምሮ የምናስፋፋበትን ሁኔታ ለማስጀመር ወደዛ ለማስገባት ስራዎች በስፋት እየተነ ናቸው። መታደሪያ ደንብ
በማርቀቅ ወደ ማጠናቀቁ ደረጃ ደርሰናል። አሁን ያለንበት የቢሮ ከመንግስት ጋር ተመካክረን ከቤቶች ልማት ቤቶች አስተዳደር የተሰጠን በክራይ የተሰጠን ቦታ ነው። እሱን እያደስን አስፈላጊውን የቢሮ ፋሲሊቲ በማሟላት ላይ እንገኛለን። ከቅርብ ጊዜ በኋላ ቅድም ቀስ ደረጀ የካውንስሉ ጠቅላይ ጸሐፊ እንደተናገሩት ብዙ ለውጦች ይሆናሉ። አሁን ባለ ሁኔታ በዚህ መልኩ መግለጫ የማንሰጥበት ሁኔታ ላይ እንደርሳለን ብለን እናስባለን እና ሰፊ ስራ ይጠብቃል። ሰፊ ሰራተኞች የሚቀጠሩበት በተለያዩ ዘርፎች የተዋቀረ ሰፊ ስራ በየክልሉም እስከ ቀበሌ ድረስ ተዋቅሮ የሚሄድ ትልቅ አካል እንደሆነ በዚህ አጋጣሚ ለማሳሰብ ነው። ይህንን ካልኩ ወደ ዛሬው ጉዳይ መመለስ ይኖርብናል። ያው እንግዲህ እንደምታወቀው የኮሮና ቫይረስ መጋቢት መጀመሪያ አካባቢ ጀምሮ በሀገራችን መከሰቱ ይታወቃል። ከበሽታው ባህሪ አንጻር በንክኪና በትንፋሽ እንደዛ አይነት ባሉ ሁኔታዎች የሚሰራጭ ከመሆኑ ጋር ተያይዞ የአምልኮ ስርዓት የማዛባት ችግር ተፈጥሯል። ያው እንደምታውቁት ከመጋቢት አጋማሽ ጀምሮ ጸሎት ቤቶች ተዘግተዋል። አምልኮ በእሁድ በሚደረግ አምልኮ፣ ሳምንታዊ አምልኮ ፕሮግራሞች፣ መንፈሳዊ ትምህርቶች፣ ኮንፈረንሶች፣ ስብሰባዎች ተከልክለው ሰው በቤት ነው ያለው እና እግዚአብሔር ደግሞ ፈቅዶና ወዶ የመንግስት ሚዲያ ተፈቅዶልን ህዝቡን በእናንተ በሚዲያ ስናስተምር ስናጽናና እንደቆየን ይታወሳል። ነገር ግን ከዚህ ከቤተክርስቲያን መዘጋትና ህዝቡ ከቤት በቤት ከመሆኑ ጋር ተያይዞ ከፍተኛ የሆነ የኢኮኖሚ ጉዳት በቤተክርስቲያን ላይ እየደረሰ እንዳለ እንመለከታለን። ይሄ የሆነበት ምክንያት ህዝቡ በመሰብሰብ ነው ገንዘብ የምሰጠውና ባለመሰብሰቡ በቤት በመሆኑ ምክንያት ገንዘብ መምጣት አልቻለም። አስራቱን ማምጣት አልቻለም። መባውን መስጠት አልቻለም። በኩራቱን መስጠት አልቻለም። እንግዲህ የእግዚአብሔር ሀብት የእግዚአብሔር ገንዘብ ህዝቡ እንደሆነ ይታወቃል። ህዝቡ ተበታትኖ ነው ያለው። በማዕከል ማምለክ አልቻለም። በየቤቱ ያለበት ሁኔታ ገንዘብ ደግሞ ማሰባሰቢያ መንገድ ሌላ የኢትዮጵያ ቤተክርስቲያን ይህንን አይነት ነገር ሃንድል የሚያደርግ ሲስተም ያልዘረጋችበት ከመሆኑ ጋር ተያይዞ ከፍተኛ ችግር እንደደረሰ እናውቃለን። በርካታ ቤተ እምነቶች በተለይም አዳዲስ የተከፈቱ በአዲስ አበባም በክልል ከተሞችም ገጠር አካባቢዎችም ያሉት ወንጌላውያኖቻቸውን ሚስዮናውያን መክፈል ደሞዝ መክፈል አልቻሉም። በቤት ክራይ የምተዳደሩት የቤት ክራይ መክፈል ያልቻሉበት ሁኔታ ይታያል። ብዙ ቤተሰቦች በረሃብ እየተቸገሩ እንዳለ ይታወቃል። ይሄ እንግዲህ በመላ ሀገሪቱ ላይ በህብረተሰቡ ላይ የመጣ ወረራ ጥቃት እና ጉዳት ከመሆኑ ጋር ተያይዞ ግን ደግሞ በወንጌል ቀለብ በወንጌል ቤተሰብ የምተዳደሩትን በከፍተኛ ሁኔታ ጎድቷል። ለዚህ ደግሞ ምላሹን መስጠት ያለብን እኛው ራሳችን ነው። በተሻለ ሁኔታ ያለን አካላት ለነዚህ ለተቸገሩት አካላት ድጋፍ መስጠት ስላለብን ዛሬ በዚህ ቦታ ተገኝተን የድጋፍ ማሰባሰቢያ ፕሮግራም ጥሪ ለማቅረብ ነው። ብዙዎች ሚስዮናውያን ከአገልግሎት ቦታቸው ወደ ቤት እየተመለሱ እንዳለ በቅርብ አውቃለሁ። ብዙ ስልኮች ወደ እኔ ይደወላሉ፣ ወደ ቢሮም ይደወላሉ። ምላሽ ለመስጠት አልቻልንም እስካሁን። ይህንን ምላሽ ለመስጠት በተደራጀ አኳኋን መሄድ ስላለብን በተለይ አንዳንድ ወገኖች በቪዥነሪያ ቤተክርስቲያናት ህብረት ውስጥ ያላችሁትን ከልብ ለማመስገን እንወዳለሁ። ይህንን ሀሳብ በማመንጨት በመደገፍ ከወንጌላውያን ቤተክርስቲያናት ህብረት ጋር በጋራ በመሆን በመላ አገሪቱና ከሀገር ውጭ በመላው ዓለም ያሉ የወንጌል አማኞች ኢትዮጵያውያን እንደ ዜጋም እንደ አማኝም ያለባቸውን መንፈሳዊና የዜግነት ግዴታቸውን በሚገባው ልክ ክርስቲያናዊ በሆነው መጽሐፍ ቅዱሳዊ በሆነው ልክ እንዲወጡ ከጉድለታቸውም ቢሆን በማካፈል በከፍተኛ ሁኔታ በመጎዳት ያሉትን የሚስዮናውያን የወንጌላውያን የመጋቢያን ልጆችን የመታደግ ስራ ለመስራት እንቅስቃሴ የጀመራችሁ አካላት ከልብ ለማመስገን እወዳለሁ። ይሄ በተናጠልና በግል የሚሰራ መሆን የለበትም።
የካውንስሉ አንዱ ማላማ እንዲ ባለ አግራዊ በሆኑ ጉዳዮች በጋራ የማስተባበር የማቀናበር በጋራ ተደራሽነትን የማስፋት አላማም አንግቦ የተቋቋመ ከመሆኑ አኳያ ካውንስሉ በባለቤትነት የሚመራው በካውንስሉ አካውንት ውስጥ የድጋፍ ማሰባሰቢያ ፕሮግራም ተዘጋጅቶ ጎ ፋንድሚ የሚባል አካውንት ተከፍቷል። በቡና ኢንተርናሽናል ባንክ እና በብርሃን ኢንተርናሽናል ባንክ አካውንት ቁጥሮች የሚገለጹ ይሆናሉ። በነዛ በመላው ዓለም የምንገኝ ኢትዮጵያውያን እና ኢትዮጵያውያት ምእመናን፣ ክርስቲያኖች፣ መሪዎች እግዚአብሔር በሰጣችሁ ልክ በኢትዮጵያ በሀገራችን በወንጌል ስራ ላይ ተሰማርተው የወንጌል ቀለብ ማግኘት ሳይችሉ ልጆቻቸው እየተራቡ ቤተሰቦቻቸውን መታደግ ያልቻሉ ብዙ አገልጋዮች ስላሉ እነዛን የመታደግ ስራ እንድትሰሩ በእግዚአብሔር ስም ጥሪያችንን እናስተላልፋለን። ከዚህ ጋር ተያይዞ ይሄ የምተዳደረው ሙሉ በሙሉ በካውንስሉ ሆኖ ካውንስሉ አግባብ ባለው አሰራር በተደራጀ አካሄድ ችግረኞችን በመለየት በተደራጀ አካሄድ በተገቢው መንገድ ለተገቢው ዓላማ ገንዘቡ 5 ሳንቲም ላልተፈለገ ዓላማ እንዳይውል እኛ ኃላፊነት እኔ እንደ ካውንስል ፕሬዚደንት የኔ ምክትልም ቄስ ዶክተር ዮናስ ጠቅላይ ጸሐፊውም ሙሉ ኃላፊነት ወስደን ይህንን ለተቸገሩ የምናደርስ መሆኑን በእግዚአብሔር ፊት ቃል እንገባላችኋለን። በአሁኑ ሰዓት የሙዚቃ መሳሪያ እየሸጡ ቀለብ የሚከፍሉ ሰዎች እንዳሉ፣ አንዳንድ ቤተ እምነቶች እንዳሉ መረጃው አለን። ከዚያ አልፎ ተርፎ የቤት ክራይ መክፈል ሳይችሉ ቀርተው ዘግተው ወደ ገጠር እየገቡ ያሉ ጸሎት ቤቶች እንዳሉ እንሰማለን። ይሄ በእኛ እኛ ቆመን እያለን ጌታ እኛን አክብሮ አበልጽጎ እያለ በእኛ ዘመን ይሄ ሊሆን አይገባም። ይህንን መቋቋም መከላከል መቻል አለብንና ሁላችን በመስጠት ያለውን በረከት የምናውቅ ስለሆነ በዚህ አስቸጋሪ ሁኔታ እንድትረባረቡ ለማሳሰብ ነው። መንግስትም በተቻለ መጠን በህብረተሰቡ መካከል ባለው የመንግስት መዋቅር አስፈላጊውን ድጋፍ እያደረገ እንዳለ እናውቃለን። ግን ያ በራሱ መስመር ስለሚሄድ ይሄ ቤተክርስቲያንንና አገልጋዮችን ብቻ ትኩረት ያደረገ ሌላውን ከህብረተሰቡ ጋር ከመንግስት ጋር ተባብረን የምንሰራቸው ስራዎች በራሳቸው መስመር ይሄዳል። ይሄኛው ግን በቤተክርስቲያናት በአብያተ ክርስቲያናት በወንጌላውያን ዙሪያ ላይ ያሉትን ከፍተኛ የሆነ የኢኮኖሚ ችግር የኮሮና ቫይረስ ያመጣብን የአምልኮ መደበኛ ፕሮግራም ከመቋረጡ ጋር ተያይዞ የተፈጠረ ችግሮችን ለመፍታት የተደረገ ስለሆነ ጎፋንድሚ አካውንት ተከፍቷል። እዛ ላይ የምትችሉትን ያህል መዋጮ ድጋፍ በማድረግ የበኩላችሁን አስተዋጽኦ ክርስቲያናዊ እና የአገራዊ ኃላፊነት እንድትወጡ በጌታ ፍቅር ለማሳሰብ እወዳለሁ። እግዚአብሔር አምላክ ኢትዮጵያ አገራችንን ይባርክ። እግዚአብሔር አምላክ ይህንን ወረርሽኝ ከህዝባችን ከምድራችን ይህንን የሞት ጥላ ይህንን የሞት መጋረጃ ገፈፍ አድርጎልን ገለል አድርጎልን ወደ ቀድሞ የአምልኮ የአገልግሎትና የወንጌል ስራችን ጤናማ በሆነ ሁኔታ እንድንመለስ ጸሎታችን ጽኑ ነው። ከሁሉ በላይ ጸሎቱ እንዲቀጥል፣ መንግስትም ሚዲያውን በመስጠት የሚያደርገውን ድጋፍ እንዲቀጥል። ህዝቡ አሁን መጽናናት የሚያስፈልገው ነው። ዲፕሬስድ የሆኑ ብዙ ሰዎች እንዳሉ እናውቃለን። በተስፋ መቁረጥ በጭንቀት የታመሙት እንዳለ ሆኖ ግን ያልታመሙት ገና ለገና ቤት የገባ በሚል በብዙ ጭንቀትና ዲፕሬሽን ውስጥ ሰዎች እንዳሉ እንረዳለንና ይህንን በእግዚአብሔር ቃል በማጽናናት በማስተማር ካውንስል በማድረግ ሚናችንን ከዚህ ጋር ገንዘብ ከመስጠት ባለፈ ይህንንም አገልጋዮች ተግተን እንድንሰራ ትምህርቶች ከዚህም ትምህርቶች ተዘጋጅተው እንደምተላለፉ ቃል እገባላችኋለሁ። የመንፈሳዊ ዲፓርትመንታችን በተለይ የስነ መለኮትና ክርስቲያናዊ አስተምሮ መምሪያ እየከፈትን አለን። ያ መምሪያ በዋናነት በዚህ በኮሮና ዘመን የማጽናናት ስራ ይህንን በሽታ እንዴት ሃንድል ማድረግ እንደምንችል ራሳችንን እንዴት መጠበቅ እንዳለብን እንደ ሀገርም እንደ ቤተክርስቲያንም የምኖርንን ሚና ከመጽናናት ጋር የምንወጣበትን አግባብ የምንሰራበት መሆኑን በዚህ አጋጣሚ ለማሳሰብ እወዳለሁ። እግዚአብሔር አምላክ እናንተንም እነዚህ የምታገለግሉ ልጆቻችንን፣ ወንድሞቻችንን፣ እህቶቻችንን ጌታ ይባርካችሁ ለማለት እወዳለሁ። እግዚአብሔር ይስጥልኝ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ አሜን። በጌታ የተወደዳችሁና የተከበራችሁ የኢትዮጵያ
ወንጌል አማኝ አብያተ ክርስቲያናት ሐላፊዎች መሪዎችና የቤተ እምነቱ መሪዎች ፓስተሮች ወንጌላውያን የማይበረ ምናን ሽማግሌዎች ሁሉ በእያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ፕሬዝዳንቱ የሚያስፈልገውን ሁሉ ተናግረዋልና ያንን መርገም አልፈልግም። ግን ፕሬዝዳንቱ ያደረጉት ጥሪ በሁለት መልክ የምተገበር ነው የሚሆነው። አንደኛው ለየ ቤተ እምነቱ የሚቀርብ ጥሪ ነው። ለየ አጥቢያ ቤተ ክርስቲያን ለየ ማህበረ ምእመን ለሌሎች እንደምንናገረው እና በየህብረቱ ሊተገበር የሚችል የሚገባ የጥሪ መልእክት ነው። ሁለተኛው ደግሞ እያንዳንዱ ምእመን ክርስቲያን በግሉ እንደ አንድ አማኝ ኃላፊነት እንዳለበት አውቆ ማድረግ የሚገባውን የማሳሰብ ጥሪ ነው። ጥሪው የመለመንም አይደለም፣ የማሳሰብ ጥሪ ነው። ኃላፊነታችንን ግዴታችንን በትክክል እናውቃለንና ነገር ግን በዚህ ፈታኝ ጊዜ ተፈትነን ማለፍ አለብን። ይሄ ጊዜ ክርስቲያኖች ንገነዘባለን ብዬ ተስፋ አረጋለሁ። ይሄ ጊዜ ለክርስቶስ ያለን ፍቅር የሚፈተንበት ጊዜ ነው። ለክርስቶስ ያለን ፍቅር ደግሞ የሚገለጠው በሌሎች በሰው ልጆች ህይወት ላይ በሚናሳድረው ተጽዕኖ ነው። ክርስቶስ በልባችን አለ። እኛ ደግሞ በሌሎች ልብ እንድንሆን ይፈልጋል። ይህንን ማስገንዘብ ይፈልጋለሁ። ዛሬ የተደረገው ጥሪ another dimension of Macedonian call. የመቄዶንያ ጥሪ ሌላኛው ገጽታ ነው። የመቄዶንያ ጥሪ ኑና እርዱን የሚል ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አሁን በስሩ ላሉት ቤተ እምነቶችና ምእመናን እንደገናም ደግሞ በርቀት ላሉት ኑና እርዱን፣ ኑ አብረን ለተቸገሩት በዚች ጊዜ በጣም ደስፈረት ሆነ ላሉት እንድረስላቸው የሚለውን ጥሪ ነው እያቀረበ ያለው። ሁለተኛው ደግሞ ቤተ ክርስቲያን አንድ ነችና በአንድ አካባቢ ያለው የቤተ ክርስቲያን አካል ሲጎድለው ሲቸገር ያ ህመም ያ ችግር ያ ጉድለት ሊሰማ የሚገባው ለምእመናን ህብረት ነው። ይህንን ከሐዋርያው ጳውሎስ ህይወት እንገነዘባለን። ለምእመናን ወንጌል እየሰበከ በኢየሩሳሌም ላሉት ድሆች ደግሞ ገንዘብ እያሰባሰበ ይልክ ነበረ። በፍቅራቸው ደግሞ እጅግ በጣም ተገልጠው የወጡት የመቄዶንያ ምእመናን ነበሩ። የመቄዶንያ ምእመናን ከትርፋቸው ሳይሆን ከጉድለታቸው ነበረ የሰጡት። ስለዚህ ዛሬ የምናደርገው ከዚህ ከኮሮና ቫይረስ ጋር በተገናኘ ቤተ ክርስቲያንን ባጋጠማት ችግር ዙሪያ እያደረግን ያለነው ጥሪ ይህንን ነው። ምእመናን አንዱን ክፍላችንን እንድንመለከት ያለውን ሰቆቃ፣ ያለውን ህመም፣ ያለውን ተስፋ መቁረጥ፣ ያለውን ድንጋጤ፣ ያለውን መታወክ በማየት ብቻ ሳይሆን በመስማትና ደግሞ በመዘርጋት መልስ ልንሰጠው ይገባል። በሁለት አቅጣጫ ነው። በተለይ በዚህ በኮሮና ቫይረስ ወቅት
በቤተ ክርስቲያን ላይ የደረሰው ችግር ቀላል አይደለምና ቀደም ፕሬዝዳንቱ እንደተናገሩት ሁለገብ የሆነ ተሳትፎን ይጠይቃል በሁለት አቅጣጫ ምናልባት ቤተ ክርስቲያንን አንዲት የክርስቶስ አካል መሆኗን የማንገነዘብ ከሆነ ሰው ሁሉ ወደየቤቱ ወደየራሱ ነው የሚመለከተው አሁን ግን ጥሪ እየተደረገ ያለው ቤተ ክርስቲያን አንዲት የክርስቶስ አካል ነች ቸርች ዩኒቨርሳል የምንለው አለ ቸርች ፓርቲኩላር የምንለው አለ እንደ ቃለ ህይወት ቤተ ክርስቲያን እንደ መካነ ኢየሱስ ቤተ ክርስቲያን እንደ ሙሉ ወንጌል ቤተ ክርስቲያን አንድ ቤተ እምነት ልንሆን እንችላለን ነገር ግን ሁላችን ተደምረን በምን ውስጥ ነው ያለነው በአንዲት የክርስቶስ አካል ውስጥ ነው ያለነው ስለዚህ ይሄ ጥሪ ለክርስቶስ አካል ለሚደረግ ድጋፍ የሚደረግ ጥሪ ነው የክርስቶስ አካል በሁለት አቅጣጫ ነው መዘርጋት ያለብን ብያለሁ አንዱ ወደ ውጭ ነው መዘርጋት ያለብን እንደ ቤተ ክርስቲያን ተልኳዊ ጥሪ ስላለን ለጎረቤቶቻችን ለተቸገሩት የመድረስ ጥሪ ስላለን ቤተ ክርስቲያን የክርስቶስ መልክተኛ ስለሆነች በአፍም በእጅም ትናገራለችና ስለዚህ ወደ ውጭ እንዘረጋለን ሁለተኛው ደግሞ ወደ ውስጥ እንዘረጋለን አሁን ጥሪ እየተደረገ ያለው በእውነት ለመናገር የውስጡ ነው በበረራ ጉዞ ያደረጋችሁ አላችሁ ብዬ አስባለሁ ምንድነው የሚደረገው ለሌላው ሰው ድጋፍ ከመድረግ በፊት የራስህን ጭምብል አጥልቅ ነው የሚባለው የራስህን አስተማማኝ ሁኔታ ላይ መሆን አለበት ከዛ በኋላ ነው አጠገብ ያለው ሰው ለጻል ልጅም ቢሆን ድጋፍ የምትሰጠው ይላል ያን ያህል ማለት ባንችልም አሁን በውስጥ በቤተሰብ ውስጥ ችግር አለ የክርስቶስ አካል በክርስቶስ አካል ውስጥ የተራቡ ቤት አልባ የሆኑ ያሉ የተደናገጡ ተስፋ የቆረጡ ወገኖች አሉ ወንጌላውያን ሚስዮናውያን ቄሶች የተራቡበት ሁኔታ ውስጥ ነው አሁን ያለነው ቤተሰብ ውስጥ ነው አሁን አንዱ ክፍል እየተራበ ያለውና ስለዚህ ወደ ውስጥ እንድንዘረጋ ነው ጥሪ እየተደረገ ያለው አሁን ይሄንን መልእክት የምትከታተሉ በኢትዮጵያ ያላችሁ ወገኖች ከኢትዮጵያም ውጪ ያላችሁ ወገኖች በኢትዮጵያ ያላችሁ ቤተክርስቲያን አሁን በትልቅ ፈተና ውስጥ ያለች ስለሆነ አገልጋዮቿ እየተራቡ ስለሆነ ምእመናን የሚሰበሰቡበትን በክራይ ያዟቸውን ቤቶች እየለቀቁ ስለሆነ ምእመናንም ሊበተኑ ስለሆነ ያ ደግሞ በዚህ ጊዜ የማይገባ ስለሆነ በፍጹም መሰጠትና በፍጹም ፍቅር በፍጹም ቁጭት እጃችሁን እንድትዘረጉ አደራ ለማለት እንወዳለን መቼም ትሰማላችሁ ቀደም ሲል ቀደም ፕሬዝዳንቱ እንደተናገሩት ንብረቶች እየተሸጡ ለወንጌላውያን ለቄሶች ምናልባት ደግሞ የቤት ክራይ ለመክፈል እየተሞከረ ነው ያ ንብረት ተሽጦ እኮ ያልቃል ቤተክርስቲያን ብዙ ንብረት የላትም ከእግዚአብሔር በሚታገኘው ስጦታ ትንሹን ነገር ቀርባ ነው ይዛ ነው ወደ አገልግሎት የምትቀርበው ተሽጦም ላይ በቃ ይችላል ማለት ነው ስለዚህ ወገኖቼ ይህንን ነገር ምእመናን በያላችሁበት እንድታስቡበት ጥሪ ለማድረግ እንወዳለን እነዚህ አገልጋዮች ቄሶች ወንጌላውያን ሚስዮናውያን ፓስተሮች አንድም ነገር ሊጎላቸው አይገባም የቤተክርስቲያን ኃላፊነት ነው ጎተራው በቤተክርስቲያን ደጅ ነው ያለው ባዶ ስለሆነ ቤተክርስቲያን አሁን ከጎተራው አውጥታ የምትካፈለው ነገር የለም ስለዚህ ጎተራውን እንምላ አሁን ደግሞም የእግዚአብሔር ቃል የሚያበራየውን በሬ አፉን አትሰሪላልና አፋቸው ልታሰር አይገባም ምንም ቢቸገሩ ምናልባት ድህነት ቢፈታተናቸው ደግሞ እነዚህ እየሰሩ እየተጉ ወንጌልን እየመሰከሩ ነውና እባካችሁን ሁላችንም አንድ ላይ እንነሳና እንትጋ የስጦታ ትንሽ የለው በቸርነት ከተሰጠ ከትንሽ ነገራችን ከሰጠን እግዚአብሔር ያንን ያበረክተዋል ያለችንን ትንሽ ነገር ግን ይዘን እንድንቀርብ ነው
መጨረሻ ላይ የአምስቱን አሳ ሁለቱን እንጀራ ታሪክ ተናግሬ ልጨርስ። ያ አንድ ሰው በእጁ ያለውን ሲሰጥ ጌታ ደግሞ አበረከተውና ለሁሉ ደረሰ። ግን ይገርማችኋል፣ ከእያንዳንዱ ሰው ደግሞ ተርፎ ትርፍራፊው ተሰብስቦ ስንት መሶብ ወጣ። ስለዚህ ወገኖቼ እንስጥና እግዚአብሔርን እስቲ እንፈትነውና እኒ እግዚአብሔር አምላክ የቸርነትን መንፈስ በጸጋው ለሁላችን ያድለን። አመሰግናለሁ። እስካሁን ሁሉም ተብሏልና ያስቀሩትም ስለሌለ የሚጨምረው ነገር አይኖርም። እንግዲህ ዋናው ነገር ኑና እንርዳ፣ ኑና ለአገልጋዮች ማድረግ ያለብንን እናድርግ፣ ኑና በዚህ ወቅት አንድ ታሪክ እንስራ፣ ፍቅራችንን ለእርስ በርሳችን እንግለጥ። ባጭሩ የተባለው ይሄ ነው ማለት ይቻላል። ፍቅራችንን የምንገልጥበት እንደ እግዚአብሔር ቃል ደግሞ ስራ የምንሰራበት ወሳኝ ጊዜ ላይ ስለደረስ ሁሉም ምእመን አስራቱን ወደሚገባው እንዲያስገባ፣ መባውንም እንዲያስገባ፣ ከዚህ በተጨማሪ ደግሞ አሁን የተጎዱ ወገኖችን በተጨማሪ እንድንረዳ ወደ ጎተራው እንዲገባና ስራውን በአግባቡ እንድንሰራ እንድታግዙን አብረን እንድንቆም የተደረገ ጥሪ ነው። አስራታችንን እናስገባ በታማኝነት። አለመሰብሰብ፣ በየሳምንቱ አለመገናኘት አስራትና መባ እንዳንሰጥ ምክንያት አይሆንም። ስለዚህ ይህንን እንደ እግዚአብሔር ቃል እንደ እግዚአብሔር ሰዎች ኃላፊነታችንን በትጋት እንድንወጣ እንዲሁ ተጨማሪ አድርጌ አደራ ለማለት ነው። በሌላ በኩል ግን ምንድን ነው አንዱ የዘነጋሁት፣ አንዳንድ ወገኖች ሰዎች አብያተ ክርስቲያናትም ህብረቶች ወይም በግልም እንደዚሁ ለዚሁ የሚሆን ነገር ማሰባሰብ የጀመሩ እንዳሉ ሰምተናል። ይሄንን በማድረጋቸው ከልብ እናመሰግናለን። አንድ ላይ ቢሆንና ሁሉንም አገልግል ቢቻል የተሻለ ስለሚሆን በዚህ መልክ ፈቃዳቸው የሆነ ወደ ካውንስሉ አካውንት የሰበሰቡትን ለመስጠት የሚፈልጉትን በአጭር ጊዜ ውስጥ እንዲያስተላልፉም ማደራ ለማለት ነው። የቪዥነሪ አብያተ ክርስቲያናት በተለይ የተጫወቱት ያለ ሚና ከፍተኛ ነው። በዚህ ዙሪያ ላይ የተሰባሰበ ነገርም ኦልሬዲ ያለ ነገር ካለም አሁን ጎ ፋንድሚ ብለን የከፈትነው አካውንት ውስጥ አንድ ቋት ውስጥ የሚገባበት ሁኔታ ኖሮ የችግረኞችን ችግር በመለየት እንደ ችግራቸው ስፋትና ጥልቀት እየታየ ኮሚቴ አስፈላጊ ኮሚቴ ተዋቅሮ በቢሮ በኩል ይሄ ነገር የሚፈጸም መሆኑን መግለጽ ነው የምንወደው። ከዛ ያለፈ የአደረጃጀቱ የአሰራሩና የአፈጻጸሙ ሂደት ጥያቄ ካላችሁ ወይም አስተያየት በዚህ መልኩ ብታደርጉት የሚል ነገር ካለ አንድ ሁለት ሶስት ሰው እድል እንሰጣለን። ይህንን ኢኒሽቲቭ የወሰዳችሁ አካላትም ካላችሁ እናንተም ወደፊት መታችሁ የምትገልጹት ነገር ካለ እድል ብታገኙ ጥሩ መስሎ ይታየኛል። በተለይ ከቪዥነሪ አብያተ ክርስቲያናት ህብረት እኛ በኢትዮጵያ ቪዥነሪ አብያተ ክርስቲያን በኩል በሚሆን እንቅስቃሴ የዛሬ ወር ከ20 ቀን አካባቢ ሌዋውያንን ችላ አትበሉ የሚል በቴሌቪዥን ሰቨን ስፒሪት እና WW ቲቪ ላይ ለቀን ነበረ እና ባንክ አካውንትም በኔ ስም ተከፍቶ እየገባ ነበር። ግን ምንም ወጪ አልሆነ እየገባ ብቻ ነው የነበረው። ስቴትመንቱን ለመሪዎች እናሳያለን። የገባው አሁን ምን ያህል እንደሆነ አናውቅም፣ በህብረት ባንክ ነው። እኔ በግሌ 5,000 ብር አስገብቼ ነው ባንኩ የተከፈተው። ከዛ በኋላ ሰዎች ደውለው የተለያዩ ሰዎች እያስገቡ እንደነበረ ነግረውናል። ስለዚህ አሁን ይሄ ካውንስል ይሄንን ስራ ኃላፊነት ሲወስድ ስለወሰደ የባንክ አካውንቱን ቀጥታ ወደዚህ እናዞራለን ማለት ነው። በፐብሊክም እንናገራለን። ከዛም ቀጥሎ የሚገባ ካለ በስህተት ወደዚሁ እናመጣለን። ይሄንን ለመናገር ይሄ እጅግ በጣም የቀና አስተሳሰብና ቀና ልብ ያለው የተቋቋምንበትንም መልካም አላማ ከግንዛቤ ውስጥ ያስገባ ተግባር ስለሆነ የቪዥነሪ አብያተ ክርስቲያናት ህብረትን መሪዎችና በተለይ ሐዋርያው ዘላለምን ከልብ ካውንስሉ ለማመስገን ይወዳል። ሁላችን በዚህ መልኩ
ለአንድ አላማ ነው የምንሰራው፣ ለአንድ ቤት ነው የምንሰራው። ቅድም ቄስ ዶክተር ዮናስ እንዳሉት ለክርስቶስ አካል ነው የምንሰራው። በመካከላችን የተለያዩ የአስተሳሰብና የስራ ልዩነቶች ይኖራሉ። ያ እንደምኖር እያወቅን ነው አንድ ላይ የመጣ ነው። የሚስተካከሉ እየተስተካከሉ የሚሄዱበት ሁኔታ ስራ ጀምረናል። ከዛ ውጪ ማህበራዊ በሆነው ድጋፍ ለተቸገሩት ሌዋውያን ድጋፍ በማሰባሰብ ዙሪያ ላይ ማንም የሚሰጠው ነገር ፑልድ ሆኖ በአንድ ቋት ተሰብስቦ በተስተካከለ ፍሰት ተደራሽነቱ በሰፋ መልኩ ቢሄድ አይ ቲንክ የተጠናከረ ስራ መስራት ያስችልናልና የዚህን አይነት ተሞክሮ የዚህን አይነት ተምሳሌት ሌሎችም ብንከተል መልካም ይሆናል ለማለት እወዳለሁ። ጌታ ይባርካችሁ ላለሁ።